ለዓለም መድኃኒት የጌታ ትንሣኤ የጌታ ትንሣኤ። ስማችሁ ራሱ ውጭባርስ ነው። ውጭባርስ የጋራ መጠሪያ ነው። በጣም አገልግያለሁ። 15 ቀን ነው። ለዚያውም ተመተን ተመትቼ ነው። ብዙ ጊዜ ውጭባርስ ሰዎችን ለማዝናናት እንጂ ካለማወቅ የሚመጣ ነገር አይደለም። የአርሰናል ደጋፊ ናችሁ እንዴ? ነው አርሰናሎች አይቀየሙንም ብላችሁ ነው? ቴንክ ዩ ያውራል እንጂ ኬሚስትሪያችን ለቪዲዮ ተብሎ የተጀመረ ሳይሆን ኢን ላይፍም ከመጀመሪያው ጀምሮ ፍሬንዶች ነበር። በሚገጥሙት ነገሮች መሰናከል አለበት ወይ? እኔን ሊያስቀኝ ይችላል እናም ብዬ ማስበው ሰው ነው። ጆሮ ይዟል የዋንጫውን የምትለው ዋንጫው አጥፍቷል እንዴ? እንዴት ተገናኛችሁ? ተው በቃ እውነት ልታወራ ነው? ነገ ውስጥ ምን ስላለ ነው ሰዎች የሚጠብቁት? በሰራ ቁጥር መጥፎም ጥሩም ኮሜንት አይቆምም። እሱ ዶክተር የሆነው በታማሚነት ነው። ጨብጦኛ እኔን እኮ ረሳችሁኝ እናንተ እየተመሰጋገናችሁ። በነገራችን ላይ እጁን አይተሃል? ከሚሪንዳ በላይ ለስላሳ ነው። በመልካም ተረድተው ደግሞ ጥሩ አስተያየት የሚሰጧችሁ ሰዎች ምን ይላሉ? እኔ እናንተ የተዋወቅ ነው ሁሉ በማስታወቂያ አይደል? የድሮ በጎችና የአሁኖች ይለያያሉ። እሱ ዶክተር የሆነው በታማሚነት ነው። እኔ ራሱ በጣም እየተዝናናው ነው። ጋርዲዮላም ትናንትና ተናግሯል። ምን አለፋን ከዚህ በኋላ ለየትኛው ጨዋታ ነው የምንጫወት? ለየትኛው እድሜ አለ? የአባቴን መሬት ሂጅ አርሳለሁ። እንደዚህ አታካም። እነሱ አያውቁንም። እድሜና ጤንነት እስካለ ድረስ ተስፋ አለ። ተስፋን ነው ደው የምታደርገው። ይሄ አሁን ለኛ የደረስንበት ቦታ ማለት በፊት ተስፋችን ነበር። የባለት በኦቤን ሆርን ኦፍ አፍሪካ ይጠብቁን። ፈታ ዘና እንላለን። አትጥፋ። የዓለም መድኃኒት የጌታ